ጤና ይስጥልኝ አዲስ አይን ቤተሰቦች፣ በኤችኤንኤስ ሌቨል 4 ማለት ነው 36 ጥያቄዎችን ይዤ መጥቻለሁ በፓርት 5። እነኚህን 36 ጥያቄዎች ከነ ማችንጋቸው ጋር እንዲሁም በመጨረሻ ፓርቱ ላይ አንሰራቸውም ይገኛል ማለት ነው። ስለዚህ እነኚህ በፓኬጅ 5 ማለት ነው፣ ፓኬጅ 4 ፕሮጀክቱ ለፎ ላስት ላይ ይዤላችሁ መጥቼ ነበር። ስለዚህ እነኚህን ጥያቄዎች አብረን እናያቸዋለን ማለት ነው። መልሶቻችሁ በስተመጨረሻ ታገኛላችሁ። መልካም ቆይታ ብያችሁ፣ አዲስ የሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። ባይ። Thank you.
Thank you.
Thank you.
ኦኬ ክቡራን ተመልካቾቼ ከተወሰነ ደቂቃ በኋላ ተመልሼ መጥቻለሁኝ። ያው 36 ጥያቄዎቹን ላለፉት ኦልሞስት 20 ደቂቃ ተመልክታችኋቸዋል ማለት ነው። መልሶቻቸው ናቸው የሚቀሩት። ስለዚህ ፓርት ዋን አለፈ ማለት ነው። ስለዚህ ፓርት ቱ ላይ ማችንግ ነው ማለት ነው። ስለዚህ በማችንግ ላይ ያሉትን ዲስከስ እናድርጋቸው እና መልሶቻቸውን በስላይዱ መጨረሻ ታገኛላችሁ ማለት ነው። ስለዚህ ቀጥታ ወደ ፓርት ቱ ማችንግ ጋር እንሄዳለን። ፓርት ቱ ላይ እንደምታዩቸው ኤ እና ቢ አላቸው። በቢ በሳይድ ያሉ ከኤ እስከ ቢ ያለ ከዚህኛው 15 ናቸው። የመጀመሪያው ፕሮቶኮል ዩድ ቱ ሪሲቭ ኢሜል ፍሮም ሜል ሰርቨር፣ በሁለተኛው ፕሮፌሽናል ኦርጋናይዜሽን ዛት ፕሮዲስ ስታንዳርድ ስፔሲፊኬሽን ፎር ኢንተርኔት ኔትወርክ ፕሮግራም ዲዛይነር ቱ ፕሮቴክት ኔትወርክ ፍሮም ዲፈረንት ቫይረስ ሊሚት ትራፊክ ቱ ላን ሰለር ዛ ሴት አፕ ማኔጅ ቴር ዳውን ሲሚላር አፕሊኬሽን ኮሚኒኬሽን ቢትዊን ፕሬዘንት ላየር ኬብል ኢን ዊች መልቲፕል ኮምፒውተር ኦፍ ኔትወርክ ኖድ አር ቴክኒ አታችድ ኢን ባስ ቴክኖሎጂ ቶፖሎጂ ላየር ቱ ዲቫይስ ቱ ኤክስፓንድ ኤክስቲንግ ኔትወርክ ፕሪፐር ዳታ ፎር ትራንስሚሽን ቢት ወርክ ስቴሽን ፓራሜትርስ ዲ ኔትወርክ ኤንድ ዲተርማይን ዳታ ትራንስፈር ሬት ሜቶድ ኦፍ ስዊችንግ ቴክኖሎጂ ዛት ኦፕን ኮሚኒኬሽን ሊሚት ፎር አስ ሎንግ አስ ትራንስሚሽን ላይን ቴሌፎን ሲስተም እስከ 15 አሉ። በዚህ መልኩ እነኝን ያው መልሶቻቸውን ተሰርተዋል። በስተመጨረሻ በኩል ማግኘት ትችላላችሁ ማለት ነው። ለተወሰነ ደቂቃዎች ዋቸውና ከዛ መልሱ ጋር እንሄዳለን ማለት ነው። መልካም ቆይታ። ኦኬ የዛሬ እንጨርሻለሁ። በሌላ ቪዲዮ እስከምንገናኝ መልካም ሁሉ ተመኘሁላችሁ። አዲስ ሆናችሁ ሰብስክራይብ፣ ላይክ ማድረግ እንዳትረሱ። እንዲሁም በነባር ቤተሰብ ከሆናችሁ ቪዲዮን ላይክ በማድረግ ጀምሮ በሌላ ቪዲዮ እስከምንገናኝ መልካም ቆይታ ብያለሁ። ባይ